የእግዚአብሔር አብ ፍቅር ያለው አቀዩ ያለልህ ዋቀዩ አባ የጌታችን የኢየሱስ ክርስቶስ ጸጋ አያን ጎፍታ ከኝ ኢየሱስ ክርስቶስ የመንፈስ ቅዱስ አንድነትና ህብረት ተኩማ ነፍሮ ቁልቁሉ ሁሉ መከኛው እጅነተው ዛሬ ፕሮግራሙን እንጀምራለን። ካላችሁበት ስፍራ ሁሉ የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ኢየሱስ ክርስቶስ ትናንትናም ዛሬ እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ካለሰ ሰራስ አንገበረ ብራቲ ጅራታ። ስለዚህ ቀጥታ ጸልየን ወደ እግዚአብሔር ቃል እንሄዳለን። ካላቲ ማንካራኔ ትገረዱብ ዋቀዮቲ ጨና ወሊንካራና ዋቀዮ ከትነትልበቶፍ አብሬን ጸልያለን። እግዚአብሔር እንድናገረ እግዚአብሔር ይናገራል። ዋቀዩ ንዱበታ ወረዳጋነት ንዱበታ ለሚሰሙት እግዚአብሔር ይናገራል። የሰማይና ምድር ጌታ አባቶ ይተባረክ። ጎፍታው ቃልባውን ፋድ ቁልቁሉን ድብን ሰገሌኬ ቅዱስ ቃሊ ከላይ ከሰማይ ለእያንዳንዳችን እንዲለቀቅ በጌታ በኢየሱስም ጸልያለን። አሜን። ድብኬ ቁልቁሉ ዋቅራ ተኮ ተኮ ከኛ ፈከገጥይፈሙ መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስ ይቴንሲ ከረና አሜን። ሱራፍ ሲምቦጌት እንደበርፈት በግርማ በመጎሲ እለፍ። አሜን። አምላካችን አባታችን የልብን ፈቃድ የልብን ሐሳብ ተናገር። አሜን። ዋንተ ያደከ ከሳ ከሮረከ ከሳ ቀብዱ ኢልማና ማፍካያ ደጎፍታ ሲቀጠና አመስገንዲ ከነከሳ መቃ ኢየሱስ ክርስቶስ ጉረሲ ደገ ወንደት ድባጥ። አሜን። ይሄንን ጊዜና ሰዓት የሚቃወሙና የሚጠሉ መናፍስቶ የጽርቅ ሁሉ ጠላት በጌታችን መድኃኒታችን በኢየሱስም የተወጉ ይሁን። አሜን። ቀጀልማ ዲነ ካንታ አናፉራ ሐሞት መቃ ኢየሱስ ክርስቶስን ከወራና ማናታ። አሜን። የእግዚአብሔር በግ የዓለምን አጥያት የተሸከምክ ኢየሱስ የእግዚአብሔር ልጅ አንተ በኃይል በስልጣን ተገለጥ። አሜን። የልብን ፈቃድ የልብን ሐሳብ ለእያንዳንዳችን በጌታ በኢየሱስ ስም አብራልን አብራራልን። አሜን። ሆላን ዋቀዮ ጭቡ ኢልማናማ ወንዱ ማራካፍቴ ነማከም በቆጭፍቴ አመስገን ድብደቂቃ ካና ከሰ ድብይቤ አብጃለለ ከፍ ካሮረ ከከሰ ጅሩ ሁንዱ ማከኛቲ አለናማ ሁንደት ድብጩዳን መቃ ኢየሱስ ክርስቶስን ኢብሱዳን ኢፈጌዲና ከዚህ ደብርቱፍ ሲቀጠን። አሜን። ኃይላት ስልጣና ጥልቃ ባላት ምስጥራት የዳብሎስ ስራዎችና ስራቶች በናዝሬቱ ጌታ በኢየሱስም የተመቱ ይሁን። አሜን። ቀለንሰ ከነራ ከንጅራን አንገብ ቀለንሰ ከነራ ጀተ አፉር አሞቲ ጥራውን ጫቢ ለፋ ከነ ከሰ ጅራን መቃ ጎፍታ ከኛ መቃ ኢየሱስን ከርኩ ተማናታን። አሜን። ጎፍታ ኢየሱስ ክርስቶስ ዋንጎቱ እንደ ሳልፍ ነገት ይቆድ። አሜን። ምታደርከው ሁሉ እግዚአብሔር ሆይ ለክብሪ አድርግ። አሜን። ለሰሚው ለተናጋሪ በጌታ በኢየሱስ ከላይ ከሰማይ ጸጋ ይለቀቅ። አሜን። ከድበቱስ ከን አገውቲ በአያኒ በርባጭስ መቃ ኢየሱስን ከደድ ይፋ ቻለልከ አራወታ በጌታ በኢየሱስ አሜን። ቃይስ እግዚአብሔር ስም ተመሰገነ ይሁን። መቃን ዋቀዮ ከንገለቴ ፈሜ ዛሬ ምን ያየው አረከኑን ይላል የእግዚአብሔር ቃል ቢዋቀዮ በዮሐንስ ወንጌል ምዕራፍ 1 ቁጥር 23 ከ34 ያለው ነው። ወንጌል ዮሐንስ በቆና ተቆደ ደምሰዲቴ አንገሶ ደምፍርት ሰጅሩኒ ይላል። ጆን ቻፕተር 1 ቨርስ 23-34 ጌታ በኢየሱስ ስም አነባለሁ። እርሱም ነብዩ ኢሳያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምጽ እኔ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካይደል ስለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ ማታውቁት በመካከላችሁ ቆሟል። እኔ ጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በብታንያ በቤተ ራባ ሆነ። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣
ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ ያጠመቅ እኔ መጣው። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ስወርድ አየው፣ በእርሱ ላይም ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ስወርድበትና ስኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክር ያለው ይላል ኦርፋንስ። ወንጌለ ዮሐንስ በቆና ተኮ ለኮብሰ ድደሚ ሰዲ አንገስ ወደሚ አፍሪት ዮሐንስ ዴቢሴ ኢሳያስ ራጅቻ ኩመ ዱበተቲ አኒ ሰገሌ ነማ ሰከራ ጎፍታን አኒ ሰገሌ ነማ ሰከራ ጎፍታን ረዴሙ ቀጀልቻ ጀዴ ለፈኦና ኬሰ እዩደ ጀዴ ወረ ሰተርገመን ሞ ፈሪሶተ ኬሳ ቱረኒ እሳን ኩኒ እቲ ደበለኒ አት ክርስቶስ ዮኪስ ኤልያስ ዮኪስ ራጅቻ ኤርገንታን ተኒ ማሊፍ ጩብ ጠሬ ጀደኒ እሳ እንጋፈተኒ ዮሐንስ ሞ አን ብሻንን እስን ጩባ እንስን እምቤን ነገሩ እስን ግዱ እናበታ እንነ ቦዴን ንፋ እንሞ ሂዳ አንሞ ሂዳ ቆፈይ ሳትሌ ሂኩዳፍ ነመተ ኡምቲ ጀደ እሳኒፍ ዴብሴ ዋንት ኩኒ ሁንድኑ ዮርዳኖስ ገማ ቤተባራ እዶ ዮሐንስ ጩጳ ቱረት ተኤ ቦሩምታ ዮሐንስ እቱ ኢየሱስ ገረሳ ድሁ አርጌ ኤላ ሆልቸ ዋቀዮ ሰጭቡ ብየለፋ እራፉዱ ነምኒ አነ ቦዴ ድፉሁ አነረ ጫላ አነ ዱረ ቱረዮ ጀዴ ዋይሳ ከነን ዱበዴ ሰከና አነፊኮትዩ ኢሰም ቤግኔ ገሩ እስራኤልን አከ እን ሙል ፈምነት ብሻንን ነሞተ ጩባ ጩቤ ኡፌጀት ዮሐንስ ዱጋቦ ዳፍ አፉሩ ቁልቁሉን አከ ጉጌቲ ዋቀራ ሰረቡኤ አፉ ሳር ጌራ አኖፊኮት ዩሰም ቤግኔ ገሩ እኒ አከ ብሻንን ጩራፍ ናርጌሱኒ አፉር ቁልቁሉን እሰረ ቡኤ አፉሳ ከን አርግቱ እሳ እኒ አፉር ቁልቁሉን ጩቡ ጀዴ አነትም አኖፊኮቲ ከን አርጌራ እኒ ኩኒ እልመ ዋቀዮ ተውሳስ ውጋ ቤራ ጀ አሜን። ለዚህ አርዕስት ያዝነው ካን ቢክራፍ መተድሬ ከንተው ያለምን ዓለም የማታቅ ቢጂ ለፋክንም ቤን በመካከላችን የቆመ ግዱ ከኛ ከናበቴ ወይም ደግሞ በመካከላችን ያለ ወከን ግዱ ከኛ ከንጀፍ የዓለምን አጥያት የሚያስወግድ ቅቦ ቢጂ ለፋራከን በለስ የእግዚአብሔር ልጅ ኢልማዋቀዮ ዓለም ማታቅ ቢይ ለፋከን ቤኒ በመካከላችን ያለ ግዱ ገኛ ከንጀፍ የዓለምን አጥያት የሚያስወግድ ጥቦ ቢይ ለፋከን በለስ የእግዚአብሔር ልጅ ኢልማዋቀዮ። በዚህ ስፍራ ላይ ዶከናት ጌታ ኢየሱስ ክርስቶስ መጥምቁ ዮሐንስም ጌታ ኢየሱስ ክርስቶስም ጎፍታን ከኝ ኢየሱስ ዮሐንስ ጩጳንስ ዝም ብሎ አልተገለጠም። ቀድዘኔ ሙላን በነቢያት አፍ የተነገረው እግዚአብሔር ቃል ይፈጸም ዘንድ አፋራጆታት እንድበተም ቢዋቀየው ከራወተሙ እነዚህ ሰዎች መጡ። ጀርኩን ፈንጀቻል ፍጹም የሆነ እግዚአብሔር ፍጹም የሆነ ሰው ጌታ ኢየሱስ ክርስቶስና ራወቴ ዋቀስ ከንተ ራወቴ ነመስከንተ ጎፍታ ከኝ ኢየሱስ እና ሰው የሆነው
ነማከንተ እ ዮሐንስ ዮሐንስ ጥባ እነዚህ ሁሉ ሳንኩን ሁሉ ግዜ እግዚአብሔር በነቢያ ሳይናገር ምንም ነገር አይፈጸምም። የሮንድ ማዋቀ የራጀታይቱ እንደበት ወመ ተቆንቆድ እግዚአብሔር መጀመራ ዋቀይ ጀልቀበት በትንቢት መናገሩ ለማዱ ነው። አፋራጆታ እንደበቹን አመሉ ማይሳቲ በነቢያት አፍ ተናግሮ አፋራጆታ እንደበቹ ዱባቴ ያ ነገር ሳይፈጸም በፊት ያ ነገር ሳይሆን በፊት እቱ እንንታይ እንድሮ ከብዙ ሺ ዘመናትና አመታት በፊት ወጋተ ኩሞታ ባየዱ በነቢያት እግዚአብሔር እናገራል። ራጆታ ቴን ዋቀየን ይዱባታ ግን በእግዚአብሔርና በሰዓቱ እግዚአብሔር ፈጽማል። ሃታው ማሌ ዋቀየ ሮሳቲቲ ይራወታ በብሉይ ኪዳን ከቋራክ ሞፋኬ ሰቲ መጥምቁ ዮሐንስ ማለት ዮሐንስ ጦጳ ጀቹ በኢሳያስ 40 ላይ ማጫፋ ኢሳያስ ራጅቻ በቆና አፍርተመር በምድር በዳ ምጮይ ሰው ድምጽላል ሰገሌና ማለፈኦና ከሳ እዩጀ በምድር በዳ ምጮይ ሰው ድምጽ እርሱ ነው። ሰገሌና ፈኦና ከሳ ሰገሌ እዩ ኢሰጀቾ መጥምቁ ዮሐንስ ዮሐንስ ጽባራቾ በዚህ ስፍራ ላይ ዶካናት መጥምቁ ዮሐንስ በትንቢቱ እንደምናገር ዮሐንስ ጮፓን አኩማ ራጂ ልበቱት ኢሳያስ በትንቢቱ እንደምናገር ኢሳያስ ራጂ ቸከራጂ የጌታ መንገድ አቀረው ብሎ በመድረ በዳ መጫው ሰው ድምጽ ነው። ካራጎ ወፍታ ቀጀሻ ሰጀሬ ኢዩቱሬ የጌታ መንገድ ሊያቀና ነበር። ካራጎ ወፍታ ቀጀሻ ቱሬ በሚልኪያስ ምዕራፍ 4 ላይ ራጅተ ሚኪያስ ቦቆና አፍረረትስ የእግዚአብሔር ቃል ስናገር ድብን ዋቀዩ አይሮዱበቱ መጥቼ እቺን ምድር በእርግማን እንዳልመታ ይላል። ዱፌ በየከና አባርሳ ነከርኩነፍ ነብዩ ኤልያስን እልክላቸዋለሁ ይላል። ኢሳያ ራጅቻ ኤልያስን ነነርገጀ ነብዩ ኤልያስ መጥቶ የአባቶችን ልብ ራጅቺ ኢልያስ ዱፌ ለጵያ ቦታ የአባቶችን ልብ ወደ ልጆች ለጵያ ቦታ ገረጆሎታት የልጆችን ልብ ደግሞ ወደ አባቶች ለጵያ ጆሎታሞ ገራ ቦታት ይመልሳል። ንዴብሳ መንገድ የሚያቀና ከራቀን ቀጀች መንገድ ጻራጊ ነው። ከራቁልስ መንገድ የሚያቀና ነው። ከራቀን ቀጀች እግዚአብሔር መጥምቁ ዮሐንስን ተጠቅሞ እንደዚህ ያደረገ ዋቀዮ ዮሐንስ ጮባ ተፈየደ መስከናው እጅት መጥምቁ ዮሐንስ ደግሞ ነብዩ ኤልያስ መሆኑ ዮሐንስ ጮባንም ኤልያስ ራጅቻ ተውሳ መልአኩ ገርቤል እርገምትች ገርቤል ለዘካርያስ በተገለጠበት ጊዜ ሉብቻ ዘካርያስ ይጥሮ ሙለተ ጸሎት ተሰምቶ ወንድ ልጅ ተወለደ ስሙንም ዮሐንስ ተራለ ብሎ ካዳቲኬ ሲብዳጋ አሜራ ኢልማስ ነርገ ኢልማስ ነው አርገታ ማንሳ ዮሐንስ ጀም በመወለዱም ብዙዎች ደስ ላቸዋልላ ጣለቹ ሰዓት ይነሞ ተባየቱ ገመዳ ጀረቱ እንደዛ የሚያደርገው ደግሞ በኤልያስ መንፈስ ነው ይላል። ካንከረጀ ደግሞ ካንን ኮንሞ አፉረ ኤልያሲቲን እንደዛ ብሎ ይናገራል። አከሰረት ልባታይ ስለዚህ ካናፊስ በብሉይ ኪዳን የተነገረው ኤልያስ እኒ ከኮሞ ፋራ ሚልኪያስ ላይ የተነገረው ኤልያስ ሚልኪያስ ረት ራጅ ሚልኪያስ ረት ንድበታ ወይኒ ኤልያስ ስለ መጥምቁ ዮሐንስ ነው የምናገረው። ወይ ጡጳ ዮሐንስ ካናራጁ መጥምቁ ዮሐንስ መጣ ምን ያደረገ ነበር? ዮሐንስ ጡጳ ኒሮ ማልጎደ የንሳ ጥምቀት ያጠመቀ ነበር። ጡጳ ኒ ጡጴ ጡጳ ጋር ቢጅጅራና ጥሩ ሰዎች በዮርዳኖስ ወንዝ ላይ እነሞኒ ለገ ዮርዳኖስ እቲ በሱ ፊት ለፊት እየመጡ ፎለዛ ድርፋ ኒቱ አጥያት መናዘዝ ሰዎች ጀም አጥያት እየተናዘዙ ጭቡሳኒ ማቻ የንሳ ጥምቀት ያደረገ ነበር። ቀልብ ድጅራና
ሶልት ወደሱ እየተሰበሰቡ ነበር። ለሞቲ ባየን ገረሳ አድፋቱራ ንሳ ገብቶ ቀልቤ ዝጅራቹራን ጥምቀት ጮጳ ጥምቀት ነጀመሮ ማን ነበር? ጮጳ የኙ ዘየገለ ዮሐንስ ዮሐንስ ጮጳ የዘካርያስ ዮሐንስ ነበር። ኢልመዛ ሉብቸ ዘካርያስ ዮሐንስ ጮጳ በምድር በዳው ነው ነው ለፈኦና ከሰ መኖራው በምድር በዳ ነበር። ጆንጅረኛ ሳለፈኦና ትሪ የሚያጠምቅበት ስፍራ የሱ አገልግሎት ስፍራ የት ነበር? እድንት ጮፑ እሰቱ ረድን ታደረሰ የሱ ፑልፒት ወይ እንደሞ የሱ መድረክ የነበረው እንጋ ዶኖል ተጅንት ተያጅለ እሰቱ ረ በዮርዳኖስ ወንዝ ላይ ነበር። ቡሻን ዮርዳኖስ ረቱ ረያቻ የዮርዳኖስ ወንዝና ቡሻን ዮርዳኖስ ይርፊ መጥምቁ ዮሐንስን በዛን ጊዜ ማለየት አይቻልም። ዮሐንስ ጮፓ ጅን ገርገርባሶን እንደንዳሞ ይቾ ምክንያቱም የሱ ያገለግለው ስፍራ ስለሆነ ሰበብኒ ሳዶንት ተያጅለሳ ጀልቀቤ ትሮ ያንተ ታይፍቻለ እዛ ያገለግለ ስለነበር አችት ተያጅለ ትሮ እናንተ ፉኝት ልጆች እስኒ ልማን መረታጀቻ ከመመጣው ወጣ እንድትድኑ ማን አመለከታቸው ብሎ የተናገረ ነበር በዛን ስፍራ ከምሰር ፉራ አከሲን ባተን ማልቱ ስንት ነጨቻ ከዛ በኋላ ሳምፖርቴ አብርሃም አባት ብለን አብርሃም አባት አለን ብላችሁ አትሞኙ ያላችሁ ነበር። አብርሃም አባከኝ ጀተኒን ጎሚና ይቻትሩ ንሳን ደገቡ ነበር አከሳን ቀልቤ ጅጅረታን እትመትሩ ሰዎች ሁሉ ለሞኒ ሁንዲ መጥቶ ንሳ የገቡ ነበር ፈኒ ቀልቢ ሳኒ ንጅጅረ የተንቀጠቀጡ እግዚአብሔርን የፈሩ ሁላቻው አቀዩን ሶላቻ ሰዎች ንሳ የገቡ ነበር ቀልቤ ጅጅረ ተትራል። ስለዛ ሂደት ነው የምናገረው ወይ ኢሳትጋ አንይደበት በዚህ ስፍራ ላይ ዶከናት መጥምቁ ዮሐንስ ናገር ዮሐንስ ጮጳ ነው ሮዱበቱ ከሱ ፍለፊት ነበሩ ደሞ ፈሪሳንም ታልቆ ነበር ወደርሱ ገራፍ ሰጥት መካን እርገማን ወሪ ፈሪሶታ መተርገማን ይጥራ ብዙ ጊዜ ፈሪሳውያን ወደ እነዚህ ሰዎች የሚመጡት ዩሮባ የወር ፈሪሶት ንጋ ዶከሴ ሮዱባን ለነገር ነው ዱቢ ዳፍጨቻ ነገር ፍለጋ ነው ዱቢ በርባቻ ፈሪሳኑ ግዜ ስራቸው ነገር ይመፈልግ ነው ኦሪ ፈሪሳታ ይሮንድማ ዱቢ በርባዱ ለመዳን ወይ ደሞ ለመማር ሳይሆን ፈዩራ በረቹራ ፍቱን ታይን ሁሉ ግዜ ይሮንድ ጥሩ ማረጋከተላቸው ይላልቸ ጋር ይቀበል ከሌላ ሰውም ተሽለናል ብሎ ስለሚያስቡ ነው ከብራል ራስሞ ለሞተ ጫሉ ጀረኒ ሰዋያደኒ ግን በህይወታቸው በእግዚአብሔር ቃል ሲፈተሹ ግን አይደለም ጋፈዱ ቢዋቀዩ ራሳቸው ማንገሩ ምት ብዙ ጊዜ ሰዎች ራሳቸውን ሸልሞ ራሳቸውን ከፍ ከፍ አድርጎ ሊናገሩ ይችላሉ። ጋ ናምኔሮ ባየር አፊ ኦፊሳ ባታሴ ዮገን ኦፊሳ ሙደሴ ኦፊሳ ገርሲሰር ባቾን ይላል። በእግዚአብሔር ቃል ስመዘን ግን ጋፈዱ ቢዋቀዩ ራ ሚጀነ ሞገሩ ላይሆን ይችላል። ታውዲ ሱደንዳ በእውነት ሚዘን ላይ ስመዘን ሚጀነ ዱጋር ይሮ ካአሙ ሰው ራሱን በራሱ ስመዘን ነምኒ ኦፊን ኦፊሳዮ ሚጀኔ ጥሩ ቦታ ላይ ያስቀምጥ ይችላል። ኦዶ ዳሪ ረፍካው ደንዳ በእግዚአብሔር ሚዛን ስመዘንግል ላይሆን ይችላል። ሚጀና ዋቀዩ ረጋፋ ከአመገሩ ታውዲ ሱደንዳ ሁነተኛ ሚዛን ነምዘን እግዚአብሔር ናቸው። ሚጀኒ ኡጋኒ ካን ዋቀዩቲ ሁነተኛ ሚዛን አለው እግዚአብሔር ጋር ነው። ሚጀኒ ኡጋካን ቀቦ ዋቀዩዳ በሰው ዘንድ ሁነተኛ ሚዛን የለም። ናማቡከይ ሚጀኒ ኡጋኒ እንጂ ሁነተኛ ሚዘን ያለው ግን በእግዚአብሔር ዘንድ ነው። ሚጀነ ዱጋ ካንቀቡ ዋቀዩ ቡከጅረ ሚጀነ ዱጋን ተከክለኛ ዳኛ ሙርቴሳ ስሪ ፐርፌክት ፍጹም ሆነ ዳኛ ራውበቴ ሙርቴሳ ስሪ ካንተይ እግዚአብሔር ነው። ዋቀዩዳ እግዚአብሔርና እግዚአብሔር ብቻ ነው። ዋቀዩዳ ዋቀዩዳ ከዛ እንደዚህ አሉት ለፈትኖ ስሉ እሳምቦዳ አከስጭረን ቆሮፍ ጀረኝ በነቢያት አፍ ተነግሮ አፋራጀታት እንደበተኔ እግዚአብሔር በነቢያት አፍ ተናግሮ ዋቀዮ አፋራጀታት እንደበተኔ አገልግሎቱን በድንቅ እንደውም የመጥምቁ ዮሐንስ አወላለ በድንቅና በታምራት ነው ተወለደ። አላችሁን ዮሐንስ ጽባዩ ድንቂ መካን ተባል ከነበረችው አብዱ ካንጀራምቲ ከኤልሳቤት ኤልሳቤት ይራ በእግዚአብሔር እቅድ ከሮላዋ ቀየራ ታምራት እጅ ድንቂ አርካ ድንቂ ነው ተወለደ ነው ሰቀለቴ ዳጀች ዝም ብሎ መጣ አይደለም ጫልዘር ፈምቴ እቹ
በነቢያት አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ አፈራጀታትን እንድበት መድብ ይዋቀየው አካራውተም ሳራ ከመካነቱ ኤልሳቤት ሶሪ ከመካነቱ ኤልሳቤት ተወለደ አብዱ ካንጀራምተ ኤልሳቤት ትራ አላቴ ከካን ወገን ነበር ገሬ ሉባራ ተረጃቻ እግዚአብሔር መስገን ዋቀየቲ ፋገለቱ እንደ ፋሪሳን ግን እንደዚህ ብሎ ያስቸግሩት ነበር ወሪ ፋሪሳ ታገው ከዚህ አይረክሱ ትራ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካይደል ስለምን ታጠምቃለህ ብሎ ጠየቁት አቲ ኦኬኒ ለያሲራ ኦኬኒ ሞራጆታ ኦኬኒ ሚያዘርከንታኔ ወይ ማል ጀቴቲ ማሊፍ ጩብዳ ጀለኒ ካፈቱ ትራ ለካ ጥምቀት ተነሱ ኪስ የሚያወጡ የሚያድላቸው መስሏቸው ነው ጩባንጋ ካልማሳምቡኬራ ባውሳኔ ተካታ ግን ይህንን እሱ ራእይ ተቀበለው ከእግዚአብሔር ነው። እንገሩ ሙለተ ከንከምፕራቴ ዋቀየ ቡኬዳ በመልአኩ ገርበል እንደተነገረው እርገምትቻ ገርበል አንድ በአንድ በዮሐንስ መሆን ጀመረ። እንቺ እርገምትቻ ገርበል እንዱበታ ተኮራን ዮሐንስ ጭባራ ራዋቹ ጀልቀል ክብር ለእግዚአብሔር ይሁን ዋቀየቴ ፈልፈልና ታው ዮሐንስ ደሞ ዮሐንስስ ለምን በዚህ ትደነቃላችሁ አለ ማሊፍ ከነድቅ ሲበት ጀደ እኔ በውሃ ጠምቃችኋለሁ አለ አንብሻኒን ሲጮባ አጀደ እኔ በውሃ ጠምቃችኋለሁ አንብሻኒን ሲጮባ እኔ በውሃ ጠምቃችኋለሁ አንብሻኒን ሲጮባ ዳሩ ግን እናንተ ማታውቁት በመካከላችሁ ቆሟል አለ አታው ማለኒ ሲንበን ሲንግዱላ በተጀረ ጀደ አላስተዋለም እነሱ እኔ ባነሳን አንዳንድ ሰዎች እንደሚያ ግን በመንፈስ ሆነ የውሃ ጥምቀት ነው ኩኒ አፉራን ካንተ እ ጮጳ ብሻኔ ተቾ በመለኮታዊ ትእዛዝ ነው ኡማዋቅ የቡኬራ ካንተ ያለቾ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል ይላል አታው ማለት እንስንም በእንስን ግዱራ በተጅራ ያለ እኔ ጫማውን ጠፍር እንኳን መፍታት አልችልም አለ ሂዳ ጫማ ሳለይ ኩለ እንደንደወለ ከኔ ልቅ የሚከብር ይሆናል አለ አናራ ከንጫሉ ላይ ለምን በውሃ ጥምቀት ትደነቃላችሁ አለ ለምን ማሊፈቴ ጮባ ብሻኔ ዳድንቅ ገና ከዚህ የምበልጥ አለ ያለ ካነረጋን ጫሉ ዩኒጅራ ጀለ ገና ከዚህ የምበልጥ ነገር አለ ያለ ካነረጋን ጫሉ ዩኒጅራ ጀለ ሁሉ ጊዜ በእግዚአብሔር ሂደት ውስጥ የራውንድ ማውጭ ዋቀየው ከሰ በእግዚአብሔር ፊት ስንሆን ዋቀየው ዱራ የሮታን ገና ከዚህ የምበልጥ አለ ካነረጋን ጫሉ ዩኒጅራ ከዚህ የምበልጥ ጸሎት አለ ከናን ከናራጫሉ ንጅራ ከዚህ የበለጠ ታምራት አለ ድንቅን ከናራጫሉ ንጅራ ከዚህ የበለጠ መለወጥ አለ ከጅጅራም ከናጫሉ ንጅራ ካየነው ክብር ልቅ ከዚህ የሚበልጥ ክብር አለ ኡልፊና አርግኔ ከናራከንጫሉ ኡልፊኒ ከዚህ የሚበልጥ ነገር አለ ከናራከንጫሉ ንጅራ ካየነውና ከሰማነው ልቅ ከናርግኔ ፈናገኛ ከዚህ የሚበልጥ ክብር አለ ከናራከንጫሉ ኡልፊኒ ንጅራ እግዚአብሔርን ስናመልክ ወጋፈው ዋቀየው ዋቀስ ወደ እግዚአብሔር ስንቀርብ ጋፈገረው ዋቀየው ጥያን ከተናንተናው ልክ ዛሬ ተሻልን ካኔ ካለስ ካናርገነራ ሐራ ካንፎየ አሁንም ከዚህ የሚበልጥ ህይወት አለ አማስ ጅረኝ ካናጫለ ከዚህ የሚበልጥ መለወጥ አለ አማስ ጅረኝ ካናጫለ ከዚህ የሚበልጥ ታምራት አለ ድንቅን ካናጫለ ከዚህ የሚበልጥ መገለጥ አለ ሙለት ካናጫለ ጅራ ክብር ለእግዚአብሔር ይሁን ዋቀየቲ ፍልፍልና ተው ኢየሱስ ጌታ ነው ኢየሱስ ጎፍታ ከዛ በኋላ ሳምቦዴ መጥምቁ ዮሐንስ እንደተናገረ ጩጳን ዮሐንስ ይባረከሉበት ጌታ ኢየሱስ ወደርሱ ይመጣ ነበር ኢየሱስ ከራሳሉ ፈጥሮ በነቢያት አፍ የተነገረው የእግዚአብሔር ቃል ይፈጸም ዘንድ አፋራጀታት እንዲበተ ቢዋቀዩ ራወቹ ራቲ ምንም እንኳ የእግዚአብሔር ልጅ ቢሆንም ዮማ ኢልማዋቀዩ ታዩ ጽድቅን ሁሉ መፈጸም ይገባናል አለ ቀጀሉ ማውንዱ ባራዋቸው ንፍታ አጀ ስለዚህ በማን መጠመቅ ነበረበት ካናቤኙ ዳንቹ ወሙቀባትሮ እግዚአብሔር እንደተናገረ ዋቀየው አቁመዱበት እግዚአብሔር እንዳተመ ዋቀየው አቁመ መለተሰ በመጥምቁ ዮሐንስ እጅ መጠመቅ ነበረበት ዮሐንስ ጩጳራን ጩባሙቀባትሮ አገልግሎቱን ሳይጀምር ታጃጅለ ሳድሩ በዚህ ምድር ላይ ያለውን ነገር ሳይጀምር በፊት ዋና በየ ለፋቀን ፈጥጀት ድሮ በዮሐንስ መጠመቅ ነበረበት ዮሐንስ ጩባራን ጩባ ሞተረ ጀራት ላይ ያጫ ዮሐንስ እሱን ላስተዋውቅ ነው መጣ ዮሐንስ ኢሳቤስ ሱልፍ
ክርስቶስን ሊያስተዋውቅ ነው መጣ። ክርስቶስን በስስሩፍ ትልቁ የዮሐንስ አገልግሎት ተጃጅል ጉዳን ከኒ ዮሐንስ ጡባራ ዓለምን ለክርስቶስ ለማስተዋወቅ ነው። ክርስቶስን ለዓለም ለማስተዋወቅ ነው። ክርስቶስን ወራ በየለፋቲ በስሱ በቃ ትልቁ አገልግሎት ነው። ተጃጅል ጉዳን አንድ ጊዜ ቀላል አገልግሎት መስላል የሮቶ ኮቶ ተጃጅል ተጃጅል ሳልባ ፈቃጥ ክርስቶስን ለዓለም ማስተዋወቅ ማለት ቀላል ነገር አይደለም። ክርስቶስን በየለፋቲ በስሱን ሳልባመት ዛሬ ኢየሱስ ጌታ ነው ብለን ኢየሱስ ያድናል ብለን ምን መሰከረው ሐራስ ኢየሱስን ፈይዘ ደነካ ጋባ ነው። የዛ አገልግሎት ቀጣይነት ያለው ነው። እሲ ቸጋፈተና ቱት ፉፈጀጫ ክብር ለእግዚአብሔር ይሁን። ዋቀየ ሁልፍነተው አሁን በብዙ ክብር ማሁልፍነ ባየዳ በብዙ ኃይል ነው ሁምነ ሄዱራ ክብር ለእግዚአብሔር ይሁን። ዋቀየ ሁልፍነተው እንደዚህ አለ አከስጀ ያው ሰምናው እንደመጣ ሳይሆን ተረርቶ ነው የምናገረው። በመንፈስ ቅዱስ ተመርቶና በመንፈስ ቅዱስ የተሞላ ስለሆነ ዮሐንስ እኮ መንፈስ ቅዱስ የተሞላው መቼ መሰላችሁ? ዮሐንስ ካይነ ፍረቁልቁል ራ በእናቱ ማህፀን ሳለ ነው በመንፈስ ቅዱስ የተሞላው። ካይነ ፍረዋ ቀየራን ይከነ ፍረቁልቁል ንጉታ መሰቲ ገራሃር አከሰቲ ዮሐንስ ጨባኘቾ ዮሐንስም ብሎ አይናገርም። ዮሐንስ ጣልሰንበት መንፈሳዊ ሰው ነው። ነማ አፎራቲ ከእግዚአብሔር አብ የተቀበለው ነው የምናገረው። ዋቀ ያባረከ ፍራደርበት የእግዚአብሔር ሐሳብ የምናገር ነው። ያደ ዋቀ ይርበት እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በጋለ ጭቡቢ የለፋ ከምበልሱ ሆላ ዋቀ ይወጀደ የዓለምን ኃጢአት የሚያስወግድ ጭቡቢ የለፋ ከምበልሱ የእግዚአብሔር በጋለ ጭቡቢ የለፋ ከምፎዱ ተበለ እግዚአብሔር ሆላ ዋቀ ይወጀደ የዓለምን ኃጢአት የሚያስወግድ ጭቡብ የለፋራ ከምፎዶ የዓለምን ኃጢአት የሚያስወግድ ጭቡብ የለፋራ ከምፎዶ ኦላዋ ቀዮ የእግዚአብሔር ልጅ ኢልማዋ ቀዮ እኛም ማናቆይ ማናስተውለው እንካኑኑ ባኔ ካኑ እርሱ ማን ነው? እኔኝዳ የዓለምን ኃጢአት የሚያስወግድ የእግዚአብሔር ጭቡብ የለፋራ ከምፎዶ ኢልማዋ ቀዮ ኦላዋ ቀዮ የኃጢአት መድኃኒት ኢየሱስ ብቻ ነው። ጭቡ አፍ ከን ቆርጨቶ ኢየሱስ ለምድራዊ በሽታዎች ኩባቢ የለፋከና ለህመም ሁሉ መድኃኒት አለ። ኩባቢ የለፋከና ቆርጭን እንጂ ግን ለኃጢአት መድኃኒት የለም። ጭቡ አፍ ገሩ ቆርጭ እንጂ ለኃጢአት መድኃኒት ብቸኛ የሆነው ጭቡ አፍ ቆርጨ ከንተ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ይዳ የእግዚአብሔር በግ ሆላ ዋቀዮ የእግዚአብሔር ልጅ ዳን መጀመሪያ ላይ ለማዋቀዩ ጀረጀር ከፈቲ ከዛ ምን ነው የእግዚአብሔር በግ ከዛው ደሞ ሆላ ዋቀዩ የእግዚአብሔር በግ ማለት የዓለምን ኃጢአት የሚያስወግድ ሆላ ዋቀዩ ጀቹኒ ጭቡብ ይላፋ የተስኩሶ የተገለጠው የዓለምን ኃጢአት ለማስወገድ ነው። ጎፍታን ኢየሱስ ካንኒ ሙለቴ ጭቡብ ይላፋ ራበለሱ አፍ ክብር ለእግዚአብሔር ይሁን። ዋቀዩ ብልፍናታ እንደዚህ አለ አከሰል እንደዛ ብሎ አንድ ሰው ከኔ በኋላ ይመጣል ከኔም በፊት ነበርና ከኔ ልቅ የከበረው ነው ያልኩት እሱ ነው አለ። እና ነቦደ ፈጀለ ገሩና ድረት ረጀለ ኩኖ እንንጀለ ሰከና አላጀለ እሱ በመንፈስ ተመለከተ። እና ፍራቲን ይላል ዮሐንስ ያዩ እንድርግብ የእግዚአብሔር መንፈስ እሱ ሲጠመቅ የሮ ዮሐንስ ጩጳን ጩቤ ጌታስ ክርስቶስ ሲጠመቅ ማለት ነው። ወፍታን ከኝ ኢየሱስ ይሮን ጩባ ማለት መንፈስ ቅዱስ እንደ ግብ አምሳል ነው መጣ። አፍሪ ቁልቁሉን ቢፈጉ ጌዳን ኦፊሰራት ከዛ ምን ብሎ አመለከተ ለሱ የእግዚአብሔር መንፈስ ማል ጀሌቶ አፍሪ ዋቀዮ ካንተ በኋላ የሚመጣው እርሱ ነው አለ። እንሲ ቦደ ፈጀሮን ኩን ኢሳጀለ የሚበልጥ ክብር ኡልፊነጫል በእሳትና በውሃ የሚያጠምቅ አብዳ ብቻኒ በመንፈስ ቅዱስ የሚያጠምቅ አፍሮ ቁልቁሉን ከንጮብ እርሱ ነው ኢሳ ከበለ እግዚአብሔር ይሁን። ዋቀየ ብልፍነተው ግን ስቲል እሱ አላወቀም ነበር። አማማትንም በክነቱ ግን በሂደት አወቀ። ጋቶ ማለት ሩማጀላም የእግዚአብሔር መንፈስ ወርድበት አየለ አፍሩ ዋቀየ ረቴ ፈርግ በማቴዎስ ወንጌል ላይ ወንጌል ማቴዎስ ረቲ የእግዚአብሔር መንፈስ በሱ ላይ ሲመጣ አፉሪ ዋቀየሱ ሰረጥፉ ሰማት ተከፈቱ ይላል። ሰሚቱ በነመዳ የእግዚአብሔር መንፈስ እንደርግብ በሱ ላይ ሰወርዳዩ
አፎሪ ዋቀዮ ቢፈጉ ጌዳን ተሰረት ወርገ በዛን ጊዜ ሰማት ተከፈቱ የሮሰና ከሰት ሰሜን ይባናል ለዘመናትና ለአመታት የተዘጉ በሮታ ቢሮተካን ጮፋማን ባጥያት ምክንያት የተዘጋው ሰማይ ሐለ ሰባበጭ ቡንካን ከይ በሶና በእግዚአብሔር መካከል ልዩነት ተቀደደው ነማፊ ዋቀዮ ቡኬቲ ገርገማ ይባላል ጎልጋን ካንካፈሜ በክርስቶስ ኢየሱስ ጥምቀት ነበር ጮጳ ጎፍታ ከኝ ኢየሱስ ኮል እግዚአብሔርን ዋቀዮ ወልፈና ለሎሶች ንሳ የገቡ ነበር ለሞት ይከም ብራን ቀልቤ ጅጅራቻትሯል ጌታ ኢየሱስ ክርስቶስ ግን ጎፍታን ከኝ ኢየሱስ ገሩ ንስ የተጠመቀው እንንት ጮባበ አጥያስ ስለነበረው አይደለም ጥቡዋን ቀቦት ይምት ያለ አምን አጥያት ሁሉ ስለተሸከመ ነው ጮቦቢ ያለፋውንቱ ማዋንታ ባቴፍ ያለምን አጣስ ስለተሸከመ ነው ጮቦቢ ያለፋውንቱ ማዋንታ እንጂ እሱ አጣት አይደለም እኔ ጮቦን ቀውጥረ ካጣት ጋር ንክክ የለውም እኔ ጮቦ ጆልቲኮ ፍጹም አምላክ ፍጹም ሰው ነበር ራውቴ ዋቃ ራውቴ ስነማቱ መጥምቁ ዮሐንስ በፊት ራሱ ነበር እሱ ጮጳ ዮሐንስ ጮጳ ረይቶሬ በሌላ ስፍራ እንደምናገር ዶግራ አጣቋልበቱ ወነት ወነት ላቻለው አለ ወጉመኩ ማይስንንጨላ አብርሃም ሳይወለድ ነው ያለው አለ አብርሃም ቱን አላተኒው ቶሬ ረጀ ሆኖ አንተ ከአባታችን ከአብርሃም ትበልጣለህ አለኮ ዶኩማናቴ አባከኛ አብርሃም ንጫልታ ጀራን ሆነት ሆነት ላቻለው አለ ወጉመኩማን ሲንን ጀረጀ አብርሃም ሳይወለድ ነው ያለው አለ አብርሃም ቱን አላተኒው ቶሬ ረጀ ኢየሱስ ክርስቶስ ኮፍታን ከኛ ኢየሱስ ሌሎቹ አጣተኛ ሆኖ ነው የነሳ ጥምቀት የሚያርጉት ወሪከን ብራኒ ጮጳ ቀልቤ ጅጅረና ጮጳ ሙትራን የእግዚአብሔር ልጅ የናዝረቱ ኢየሱስ ግን እድሚዋቀዮ የእግዚአብሔር በጎን ወቀረበ እንገሩ ሆላዋቀዮ ተይቲ አርገመ ያለምን አጣት ለማስወገድ ጮቦብ የራፋራበል ለሶፉዱ ራፊዮ አጣት ኖሮበት አይደለም ጮቡከ ባቴቲ ምቲ ቶንኮል ኖሮበት አይደለም አሚናቀ ባቴቲ ምቲ ንሳ ምናምን የሚያስፈልገው ለሱ ዋና ቀልቢ ሰጅጅረስ ዋን ቀቦ ጮቡ ለሰዎች ነው ንሳ የሚያስፈልገው እንጂ ማማ ማለት ከጮቡ ራቀልቤ ለኛ ስል ያለምን አጣት ያስወገደ ኑቲብ ጀለቲዩ ጮቡ አጣት ኮሻኪም ነው ጮቡም ባዳ እንቅፋት ነው ጉፉል ሰው ለእግዚአብሔር መንግስት እንዳይገባ የሚያደርግ ነው እንቅፋት ነው ነምንገረመው ተማዋቃ ተከንገለቲ አጥያት እንቅፋት ነው ጮቡን ጉፉል አጥያት ደሞዝ አይደለም ጮቡን ሚንዳምቲ አጥያት ምግብ አይደለም ጮቡኛ ተስምቲ አጥያት ጥሩ ነገር አይደለም ጮቡን ዋንጋሪስምቲ ምንም እንኳን አጥያተኞች ብንሆንም ጮቡመው ተታነዩ እግዚአብሔር አጥያትን ጸየፋል ዋቀዮ ጮቡን ይጅባ እኛም አጣጥነ ምጽፍ ማንነት እንደሆነ ይገባል እንስሞ ሐለ ጮቡ ይጅቡ ቀባጩ ቃ አጣጥ ጋር ንክክ ማድረግ የለብንም ጮቡ ጅኖርት እፈኝ ቀባጩ አጣጥ ማለት እንቅፋት ነው ጮቡ ጀቹኒ ጉፉዎቹ እግዚአብሔር ልጅ የናዝረቱ ኢየሱስ ግን እልሚ ዋቀዮ ኢየሱስ ለምን እሱን ለማስወገድ መጣ ይሰከናል እዝራል ንሳ ገብተን ቀልቤ ይጅጅረኒ ወደ እግዚአብሔር ምን መለሰ በዛ ነው ግራቁ አቀየት ከመዲ ምሳን የጨ የእግዚአብሔር ስም ተመሰገነ ይሁን መቃን ዋቀዩ ከኔ በፈሚያተ ብዙን ጊዜ ሮባዬ ጌታ ኢየሱስ ክርስቶስ ሰው በስጋ ማነት ሊያስተውል አይችልም ጎፍታ ኢየሱስን ፎኒ ነው ወጭ እንደንደው ሰው ክርስቶስን የሚያስተውለው ነምኒ ካንኔ ክርስቶስን በመንፈስ ነው አፉራዮ ታይ ዮሐንስ በራዩ ላይ ሙለተረት ራዩን ስመለከት ሙለተ የሙይድ አርክ ምን በጌታ ቀን በመንፈስ ነበርኩ ይላል ጉያ ጎፍታራ ፍራንክ እየሰንቱረ ይላል ፍጥሞ በመትባል ለሰት ፍጥሞ ዶጀራሙ በመከራው ጽ ያለ ግን ዶት ረክነከ እየሰጁት በጌታ ቀን በመንፈስ ነበር ጉያ ጎፍታራ አፍራከቱ የእግዚአብሔር ነገር ምናስተውለው ወይ ዋቀዮ ከኑኑ ባኑ የእግዚአብሔር ልጅ የናዝረት ኢየሱስን ምናስተውለው ኢልማዋቀዮ ኢየሱስ ለማዝረት ናዝረት በመንፈስ ስንሆን ነው አፉራከሰ እናታኔ አንድ ጊዜ ሰዎች ደብራ ኢንተረስቲንግ አይደለም ይላል ነሞን ሲጠቆጠቆ ለማስተውሉ ነው ዋኒ ኑ ባኔቲፍ ኩምባየ ነማን ሳ በመንፈስ ነው የእግዚአብሔር ነገር ምንረዳው አፉራን ከኑኑ ወይ ዋቀዮ ባን ያለምን አጥያት የሚያስወግድ ጮቦቢ ያላባራ ከፈለሱ የእግዚአብሔር በግ ነው ሆላዋቀዮች
ማንም አጣጥን በሰራ እኛም ትልልና ጭቦጭ ከእግዚአብሔር ዘንድ ዋጋ ይወከራ ጠበቃለ አቡካቶ ቀባይቾ ባጣታችን ብንናዘዝ ዮ ጭቦከኛ ሂማኔ አጣታችን ይቅርልን ጭቦከኛ ነው እሱቲ ካመጻሙን ያነጻን የታመነና ጻድቅ ነው ይላል አሚና ካሚራለ ይቃል ይፈማኑ ጎቾ ፊን ቁልቁሉ ለጀ ጻድቅ ሆኖ በክርስቶስ ነው መንጻድቀው ቁልቁሉ ይሰጠኤ ክርስቶስ ይዳ እኛ ጻድቀለንም ኑኒ ቁልቁልና ቀጀልማንቀም ጻድቅን ያገኘ ነው ቀጀልማ ካናርገነ ክርስቶስን በማመን ክርስቶስን አመኑላ ያጣስ ስሬት ያገኝተን ይፈማ ጭቦ አርገቹራ በእግዚአብሔር ዘንድ ቅዱሳንን ዋቀየ ቡኬት ቁልቁሎታ እኚ ሰው በፍጥረታችን የቁጣ ልጆች ነበርን ይላል ጀልቀበትኑን ጆል ኤክምሳ ተረጃ የቁጣ ልጆች ጆል ኤክምሳ ለቁጣ የተዘጋጀን ህዝብ ነበር ጆል ኤክምሳ ቆጣን ኤክሙ ማቆ ክርስቶስ ኢየሱስ ግን ከቁጣ ወጣን ወፍታ ኢየሱስ ገሩ ኤክምሳ ጋር ዛሬም በቁጣ ስር ያላችሁ አረለ ኤክምሳ ጀል ጋንጅርተን እስል ወደ እግዚአብሔር ያልመጡ ሰዎች አማማት ለግራው ጋር ያው ካንን ፍነ እስል ክርስቶስ ኢየሱስን አልተቀበሉ ሰዎች አማማት ለክርስቶስን ካንን ፍነ የእግዚአብሔር ቁጣ በእነሱ ላይ አለ አረለ ጋ ኤክምሲ ዋቀዮ ረጀራ የእግዚአብሔር ቁጣ በሰው ላይ ለመኖር ኤክምሲ ዋቀዮ መረቀን ጅራነስ አንድ ነገር በቂ ምክንያት ነው ዋንቲ ጋይ ተቆጅራ የእግዚአብሔር ልጅ ኢየሱስን አለማመን ብቻ ለማዋቀዮ አመኑ ኢየሱስን ዱዋን የእግዚአብሔር ቁጣ በሰው ላይ ይኖራል ኤክምሲ ዋቀዮ መረቀን ጅራ ተቆጭን እንደ የእግዚአብሔር ቁጣ ከናንተ ላይ መነሳ ከፈለጋችሁ ኤክምሲ ዋቀዮ ከሲንራቀው ይበርባደን ወደ ክርስቶስ ኢየሱስ ኑ ገረጎፍታ ኢየሱስ ዲዲያ እሱ ማጥያታችሁን ያስወግድላችኋል ንሞች ቡኪሰን ሲንራበ በክርስቶስ ኢየሱስ እመኑ ጎፍታ ኢየሱስ ዲአመና ያጣተን ስረት ያገኙ ይፈመጭቦ አርገጣ የእግዚአብሔር ልጆች እንድትሆኑ እግዚአብሔር ስልጣን ይሰጣችኋል ጆለዋቀ ዮከታታኒ ፈዋቀዮ አቦሲን ይከን ወለገዛው ወኖቹ መጣላል ገራወራ ገርቴሳቲ ፈጀዳ ከርቴሳኒ ገራገርቴሳኒ ፈጀዳ እነሱ ግን አልተቀበሉትም ኢሳንገሩን ፍዳነ ለተቀበሉት ግን ለማፍራታኒ ለሚያምኑት ሁሉ ግን ወራ ማናን ትገሩ የልጅነትን ስልጣን ሰጣቸው ይላል ወሙጭማ ኢሳኒክን ይላል የልጅነት ስልጣን ወሙጭማ ሰው ክርስቶስን ካመነ ለምን ክርስቶስ እንደናመ ያጣተን ስረት ካገኘ ይፈመጭ ቦይና አርገተ የእግዚአብሔር ልጅ ስልጣንን ያገኛል ወሙጭማ አርገተ የእግዚአብሔር ልጆች እንድንሆን ጆሌዋ ቀየተው በዚህ በክርስቶስ ኢየሱስ ነው ክርስቶስ ኢየሱስ ይላል ከበለ እግዚአብሔር ዋቀዩት ብልፈናታ ጌታችንም በዚህ ላይ ተናግራት ተሳለች የጌታ ስም የተባረከ ይሁን ደስላል ኢየሱስ ክርስቶስ ጌታ ነው አሜን መጥምቁ ዮሐንስ ቀደም ብሎ ከክርስቶስ በፊት የመጣ ደሞ ያሳለፈ ህይወቱን ማለት ነው ምድረበዳ ውስጥ ነበር አግልግሎቱን ደሞ ዛ ዮርዳኖስ ጋር ነው የጀመረ እና የጌታ ስም የተባረከ ይሁን አማን ዋቀዩ ከነዚህ በመታው ዮሐንስ ጩባኒ እዶንት ትሩየ ለፈኦና ከይሳ ለፈንት ሲያጅ ለሳርፈ ለጀልቀበ ነምንል ከይንት በረ አችቲ ዶጩባት ዮርዳኖስ ሲቲ ጩባ ጀልቀበ ይቹራ ጩባኒ ዮሐንስ ጎሬ ከንቀልብ ይጅራና ትሩየ ይቹራ ዮሐንስ ያደርግበት ነበረው የነሳ ጥምቀት ነበር ጎፍታን ከኝ ኢየሱስ ሞ የታስ ክርስቶስ ደሞ ለኪ ዮሐንስ ጮጳር አከዱበትቲ መጥምቁ ዮሐንስ እንደተናገረ ይመጣል የተባለ ማለት መጣ ኢየሱስ ሃሌሉያ አሜን እና ኢየሱስ አመጣት ለሰው ልጅ ሁሉ ደስታ ነው ለዓለም ሁሉ ደስታ ነው ፉንጎፍታ ኢየሱስ ሙላቹንጎፍታ ኢየሱስ እጭራ እንማናማ ሁንድማ ገመቹ ትሬጭራ ገመቺሳ ትሬጭራ ሰባምንሳ አኬካዋ ቀዮ ከሮራዋ ቀዮ ከሰዋን ትሬ ከሮራዋ ቀዮ አባ ከሰዋን ትሬ ብቻ የክርስቶስ አመጣጥ ለሰው ሁሉ ልጅ ደስታ ነበር ለምን ሲባል የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ነበር ከጥንቱ ማለት ነው ከመጀመሪያ ማለት ነው ከሰው ልጅ ላይ መርገም ለማንሳት ኢየሱስ መምጣት ስላስፈለገ ኢየሱስ ማለት የመርገም መዳኒት የኃጢአት መዳኒት ኢየሱስ ጌታ ነው ወፍታን ኢየሱስ ማሊዳ አባርሳ ፈይና ጭቡር አፈይና ይችላል ካናፊ ዮሐንስ ጩባን
ለለምኒ ዮሐንስ ጾፓራ ጾፓን እንኒጎደ ባየ ነመገመቺ ሰነማዳን ባስነጆላ አሜን። መጥመቁ ዮሐንስ መጥመቁ ዮሐንስ ያጠምቅ በሶማካከልነትን አልፈጠረም። የተኛው ኃጢያት ያለበት ሰው በሙሉ ዮርዳኖስ እንድጠመቅ ተፈቅዶ አርተ እግዚአብሔር በቃ የእግዚአብሔር ፈቃድ የእግዚአብሔር ሐሳብ ነበር። ሰው ሁሉ በቃ ምንድነው ንሳ እንዲገባ እየተጠመቀ ኃጢያቱን እየተናዘዘ ንሳ እንዲገባ ነበር። የእግዚአብሔር ፈቃድ የእግዚአብሔር ሐሳብ የእግዚአብሔር ጊዜ ነበር። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ደስ ይላል በጣም። የኢየሱስ አመጣጥ ለሰው ልጅ ሁሉ ደስታ ነው። ለወደቁት ለአዳም ልጆች በሙሉ ኢየሱስ መድኃኒት ነው። በቃ ጂሰስ ሃሌሉያ። በጣም ደስ ይላል። ወረቁ ፈን ጆሊ አዳም ወንድማፍ ኢየሱስ ፈይሳ አይቶላ ኢየሱስ ቆርጬ አይቶላ ና። ስለዚህ ደሞ ተደብቆ አይደለም የእግዚአብሔር በግ ተገልጦ የተገለጠ ለዓለም የተገለጠ ኢየሱስ በግልጽ ሁኔታ መጥመቁ ዮሐንስ ተናግሯል። ካኔ ይልቅ ትልቅ ነው ብሎ ካኔ በፊት ነበር ይያለ ከፊት ለፊት እንደዚህ እየተራመደ መጣ የእግዚአብሔር በግ። ሃሌሉያ። የሰውን ስራት ሁሉ የሚፈታ ኢየሱስ የእግዚአብሔር በግ እየተራመደ መጣ። በቃ ከሰው ላይ ሸክም የሚያስወግድ ኢየሱስ ከፊት ለፊት ሰው ሁሉ እያየ እና ተስፋ ለቆረጠ ኢየሱስ ተስፋ ሆኖ መጣ። ኢየሱስ ክርስቶስ ጌታ ነው። ጎፍታን ከኝ ኢየሱስ ሆልጭ ዋቀዮቹራ ዮሐንስ ነድረ ቱሬራ ነረስ ጫላ ከንጀሉን ጀቹራ ፎልድራ ነተ ነሙንዱም ቱላራ ጅሩ ተርካም ፈቻልበ ሂዳና ሙንዱማ ካኔኩ ኢየሱስ ባአና ሙንዱማ ካምፓቱ ኢየሱስ ሂቦነ ሙንዳብ ዴቪ ካንተው ኢየሱስ ፎሎ ድራን ተርካም ፈቻልበ። ሃሌሉያ። ዛሬ የዓለም መድኃኒት ዓለም ተስፋ የቆረጠች ጨለማ ውስጥ በተቀመጠች ጨው ያጣች ጊዜ ኢየሱስ ጨው ሆኖ መጣ። ኢየሱስ ብርሃን ሆኖ መጣ። ኢየሱስ መድኃኒት ሆኖ መጣ። ዛሬ ማለት ነው ዓለም በጭንቀት ውስጥ ነው ያለች፣ ቢሆንም ኢየሱስ መድኃኒት ሆኖ አሜን በማከላችሁ ነው። እኛ ማናቀው በማከላችን ነው አለ። እናንተ ግን አታውቁም። በማከላችሁ ነው የእግዚአብሔር መንግስት በማከላችሁ ነው። ከዮሐንስ ጀምሮ እስከ ዛሬ ይገፋል የእግዚአብሔር መንግስት አለ ብሎ አለ ጌታ ኢየሱስ ራሱ ማለት ነው። እና ዮሐንስ ጾጳራ ጀልቀቤ ወኪ ዮሐንስ ጀልቀቤ በራ ዮሮ ዮሐንስ ጀልቀቤ ሞቱማን ዋቀዮ ራ ኢባማ ለማግዶ ጅረገሩ ሞቱማን ዋቀዮ እሰጅራ ይሮን ድማን ሞነከ ያደንቲ ሞቱማን ዋቀዮ ራ እንኒ ዋቀረተ ተይ ለፈረተ ተይ ያዲ ዋቀዮ ጀነ አማ ይሮባ ያባከ የኛ ጀነሚቲ ሞቱማን ዋቀዮ ራ እሰጅራ ለማግዶ ጅራ ለማምን ማግዶ ጅራ ይጆ ከና ሞቱማ ዋቀዮ ከና ኢባና ምንዱም ተይቹ ከና ምንም ቢየ ለፋ ከና ረቲ ረክነ ከሰ ድራይቶ ሞቱማ ዋቀዮ ዋን ኢቡፊ ሞቱማን ዋቀዮ ኒ በማጭረ በየለፋ ከነ ከሰ የእግዚአብሔር መንግስ በዚህ ምድር ላይ ማለት ነው። ሁሉ ጊዜ ሰው ልጅ ይጋፋል የእግዚአብሔር መንግስት ይገፋዋል ማለት አይቀበልም ማለት ነው። ነገስታት አይቀበሉም፣ መንግስታት አይቀበሉም፣ ህዝብ አይቀበልም። ስለዚህ ሰላም የለም፣ ህዝቡ መንግስቱም ሰላም የለም። ለምን ሲባል የእግዚአብሔር መንግስት ስለሚገፉ፣ ሰላምን ስለሚገፉ ሰላም አያገኙም። ሰላም ለማግኘት ሰው ጦርነት ያውጃል። ህርቅ ለማመጣት ሰው ምንም ነገር ሰላም ለመፈለግ ሰላም ፍለጋ ሰው ገንዘብ ያወጣል። ሰላም በክርስቶስ ብቻ ነው። የዓለም መድኃኒት ኢየሱስ ክርስቶስ ነው። ስለዚህ ዛሬም ዓለማችን መልስ አላት። መልስ ኢየሱስ ነው። ቢይ ከኛ ሀራለቹላ ዴቢ ቀብዲ ዴቢን ኢልመዋቀዩቲ ሰው በቴብጀቻ ሰቀልቢ ሳጅጅረ ተብጀቾ ኢሳይቲ አማኔ ብጀቻ። ስለዚህ ወገኖቼ እግዚአብሔር ዛሬም ለኔም ለናንተም ያለ መልእክት የእግዚአብሔር በግ ኢየሱስ የዓለምን መድኃኒት የዓለም ኃጢአትን የሚያስወግድ ካኔ ላይ ካንቴ ላይ ካንቺ ላይ ኃጢአትን የሚያስወግድ ኢየሱስ ብቻ ነው። በቃ ምንም አማራጭ አይኖርም ማለት ነው። ምናልባት ማለት ነው በርግጥ የወረስን የተወራረስን ነገር አለ። በእውነት በጣም መንገድ መርጠን ንግግር ቀይረን አባባል ቀይረን ምን ድንበት ጉዳይ አይደለም።
ኢየሱስ ብቻ ነው መዳኒት። አሜን። በክርስቶስ ኢየሱስ ብቻ ነው መዳኒት በቃ። እና የዮሐንስ ጥምቀት ራሱ ማለት ነው ሲጠምቅ ኢየሱስ በመጣ ጊዜ ማለት ነው ተቀየረ። ስለ ኢየሱስ ብቻ መወራት ጀመረ። ሰማይ ተከፈተ። አባት ራሱ ሲናገር ኢየሱስ ከመጣ በኋላ ማለት ነው ስለ ዮሐንስ አይደለም ዛጋ ኢየሱስ ከተጠመቀ በኋላ ኢየሱስ ከመጣ በኋላ አባት ድምጽ ከአይ ሰማይ ተከፈተ። ድምጽ መጣ። ምን አይነት ነው? በሱ ደስ ይለኛል እሱን ስሙ ነው አለ። ሌላ ስሙ አልተባለ ማለት ነው። ወገኖች ዛሬ የምንሰማው ነገር ዋጋ ያስከፍላል። ግራ ቀኛችን፣ ኋላ ፊታችን፣ ሌላ ድምጾች የምንሰማ ሌላ አምላኮች የፈጠረን ሁሉ እንጠየቃለን፣ ዋጋ እንከፍላለን። ደግሞ ዋጋ ያስከፍሉና እነሱ ራሳቸው መቼ ጥሩ ብሎን ነው የጠራን አላሉንም እኮ። ስለዚህ ዋጋ ያስከፍሉናል። ጆሮ የሌለ አምላክ ጠርተናል። እጅ የሌለ አምላክ ጠርተናል። እኛ ራሳችን ስለጠራን ጥራችን ሰምቶ መጥተዋል። በቃ ብዙ ጣዖታት እኛ ቤት ገብተዋል ማለት ነው። ስለዚህ አንድ ብቻ የዓለም መድኃኒት ኢየሱስ የዓለም ኃጢአትን የሚያስወግድ ኢየሱስ ብቻ ነው። ሌላ ሸክም፣ ሌላ ጥሪ ምንም አያስፈልግም። ኢየሱስ ጌታ ነው። ዋቀባዬ መነት ዋመኔ ዋቀባዬ ኦፍት ዋምኔ ፋይሳን ገሩ ኢየሱስ ድዋር እሳ ድዋቱን ፋይሳ ይችላል ይሰችሉ ቢያለፋውን ድማራ ካን ጭቡ ካስሉ ፈየሱስ ድዋር ይችላል ካናፍ ነዋማን ጀነን መቶ እሳ ዋሜ ዋቀባዬ ኦፍት ዋምኔ እሳን ኩን ኑራችን ለንዴ መንገቲው ባስስ ይችላል ማሊፊ ኑቶ ኦፍት ዋሜ ገራፊ ገኛ ኑቶ ኦፍት ፈሬው አንተ ተይጀቻ ዋቆተ ባዬ ኦፍት ዋምኔ ጀረጀቹ ማቃንሳኒ ባዬ ደጀቹላ ከራ ባዬ ዳና ፋን ባዬ ዳን ከዋምኔ ዋቆተ ባዬ ቀምነቹ ዋቂ ገሩ ቶኮቹ ፍለኖን ገኛ ፈይሳን ገኛ ቶኪቹ ማቹ እንስ ኢየሱስ ክርስቶስ ጀላ አዳኛችን መዳንታችን አንድ ብቻ ነው። አንድና አንድ ነው። እሱም ኢየሱስ ይባላል። ኢየሱስ ጌታ ነው። እና ስለዚህ ደስ ይበላችሁ። የናንተ ኃጢአት የሚያስወግድ ኢየሱስ የናንተ ነው። የኛም ነው። ሃሌሉያ። ከናፍ ገመዳ ጭቡ ጌሰን ከነሰራ ፉዱ ኢየሱስ ከንከሰኒዳ ከንከኛዳ ገለኒዋ ቀዮት ይፈታው። የጌታ ስም የተመሰገነ የተባረከ ይሁን። ተባረኩ። የዛሬ መልእክታችን በዚህ ላይ እንጨርሳለን። አራካን ቀምኑ እርጋ ቀምኑ አስማጥኒ ንጥሙራ ኤብፈማ ሙጅራጣ ሰከሌ ከነዋ ቀዮ ኤባብ ጭረኛን ወቁ ኤኒን ቃል እግዚአብሔር ለበረከት ለህይወት ያደርግልን። ተባረኩ። ልንወዳቸዋለን። የአብርሃም በረከት ኤቢ አብርሃም፣ የኢሳቅ በረከት ኤቢ ሲያቅ፣ የያዕቆብ በረከት ኤቢ ያዕቆብ፣ የዮሴፍ በረከት ኤቢ ዮሴፍ፣ የነቢያት በረከት ኤቢ ራጀታ፣ የሐዋርያት በረከት ኤቢ በርገሞታ፣ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ፣ የመንፈስ ቅዱስ በረከት ኤቢ አፍሮቁልቁል፣ የመጨረሻ ዘመን በረከት ኤቢ በርቁማ ከሁላችሁ ጋር ይሁን። እንደማገሰንዶካ እግዚአብሔር ጠብቃችሁ ዋቀየስናይቡ ፊቱን መልስላችሁ ሁለሰሰኒፋይ ሰላሙን ምስጣችሁ አጋሰኒፋላ ይራራላችሁ ይራሰኒፋላፉ በአብ መቃባት በወልድ አልማት በመንፈስ ቅዱስ አፈረቁልቁል አንድ አምላክ ዋቀተኩ ከዘላለም እስከ ዘላለም ድረስ በራአመበራ ከትውልድ እስከ ትውልድ ድረስ አሜን አሜን። ለሆነው አሜን አሜን። ሰጀደሜ እግዚአብሔር በፈቅ ብንኖር ዮ ዋቀዩ ጀዴ ዮጅራን ሌላ ጊዜ በሌላ አርስተ እስከምንገናኝ ድረስ ያብራ መተብሬ ብራና ማውለገር የእግዚአብሔር ጸጋ ይብዛላችሁ። ያን ያን ዋቀዩ ስኒፈባየት ይጫ የዛሬም ፕሮግራም ያጠናቀቅ ሰከንዳ ማቀም ማስመረጥ አወት ሻሎም ብለን እንሰናበታችኋለን። ነገር አንስን እንጀነስ ከከስና እብ በማን